ሰላም ጠና ተመልካቾቻችን እንደምንላችኋል ከናው ቴሌቪዥን የመጋቢት ሀያ ቀን ሁለት ሺ አስራ ስድስት ምረት የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው ከዜናዎቹ ጋር ሀብታማ እያሌውነኝ አብራችሁን ቆዩ ወደ ቀዳሚ ዜናችን ስናልፍ የአዲስ አበባ የኮሪደር ልማት ፕሮጀክት የከተማዋን ውበትና የነዋሪውን የኢኮኖሚ ተጠቃሚነት ለማሳደግ እንጂ ዲሞግራፊ ለመቀየር የታሰበ አለመሆኑ ተገለጸ የአዲስ አበባ ከተማ የኮሪደር ልማት ፕሮጀክት ዲሞግራፊ ለቀየር የሚካሄድ አይደለም ሲሉ የፌዴሬል ጠቅላይ ሚኒስትር አብይ አህመድ አስተባብለዋል በአዲስ አበባ ከተማ እየተከናወነ የሚገኘው የመንገድና አካባቢ ልማት ፕሮጀክት ዲሞግራፊ ለመቀየር አሊያም ኦሮሞችን ወደ ከተማ ለመመለስ ነው የሚሉ ወገኖች ጠቅላይ ሚኒስትሩ ተችተዋል አዲስ አበባ ውስጥ ከበቂ በላይ የኦሮሞና የሌሎች ብሔር ተወላጆች መኖራቸውን የጠቀሱ ጠቅላይ ሚኒስትሩ የሌለ ሰው ኖሮ ሰው ለማምጣት የምንቸገርበት አይደለም ሲሉ አስተባብለዋል ጠቅላይ ሚኒስትር አብይ ይህንን ያሉት የአዲስ አበባ ከተማ የኮሪደር ልማት ስራን ከሚያስፈጽሙ አመራሮች ና የስራ ኃላፊዎች ጋር መጋቢት 18 ቀን 2016 ዓ ም ባደረጉት ውይይት መሆኑ ታውቋል መንግስታቸው ከዚህ ቀደም ባከናወናቸው የግንባታ ስራዎች ብዙ ስሞታዎች ነበሩ ያሉት ጠቅላይ ሚኒስትር አብይ ለዚህም የሚኒሊክ ቤተ መንግስትና የጠቅላይ ሚኒስትር ጽህፈት ቤት እድሳትን በምሳሌነት አንስተዋል በተጨማሪም የአዲስ አበባ ከተማ ማዘጋጃ ቤት ስጠናቀቅ ለምን ተሰራ ተብሎ ብዙ ተብሏል ሲሉ ማክለዋል አሁንም ብዙ ባልታዎች ብዙ ወሬዎች ይሰማሉ ዲሞግራፊ ለመቀየር ነው ኦሮሞዎችን ለመመለስ ነው የሚሉ የተለያዩ ስሞታዎች ይሰማሉ ብለዋል ጠቅላይ ሚኒስትሩ ነገር ግን እውነታዊ የአዲስ አበባ ና ኑሮ ገጽታ ለማሻሻል ነው ሲሉ ገልጸዋል የሰሜን ኢትዮጵያ ጦርነት በድጋሚ የሚያገረሽበት እድል ዝግ ነው ሲሉ የትግራይ ክልል ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ተናገሩ የትግራይ ክልል ጊዜ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ የሰሜን ኢትዮጵያ ጦርነት በድጋሚ የሚያገረሽበት እድል ዝግ ነው በማለት ከቻይና ሲጂቲኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል ያለፈው ጦርነት የትግራይን ህዝብ ፍላጎት አልነበረም ያሉት አቶ ጌታቸው የክልሉ ጊዜ አስተዳደር ና የትግራይ ህዝብ ድጋሚ ጦርነት እንዳያገረሽ የተቻለውን ጥረት ሁሉ እንደሚያደርግ አረጋግጠዋል ጌታቸው ይህንን ያሉት ያሉት አቅራቢያ በትግራይ ኃይሎችና በአካባቢ ሚሊሻዎች መካከል የተኩስ ልውውጥ በተደረገበት ማግስት መሆኑን ዘገባው ልብ ብሎታል አቶ ጌታቸው ይህንን የበሉ አብን ህወሀትን ለአዲስ ዙር ጦርነት ቅስቀሳ እያደረገ ነው ሲሉ በቅርብ ባወጣው መግለጫ ከሷል ፓርቲው በግጭት ማቆም ስምነት መሰረት የህወሀት ተዋጊዎችን ሙሉ በሙሉ ትጥቅ ሳይፈቱ መከላከያ ሰራዊት በትግራይ ክልል ጸጥታ ለማስከበር ሳይሰማራ ህወሀት ለሌላ ዙር ጦርነት ፕሮፖጋንዳ በመለፈፍ ተጠምዷል ሲሉ ተችተዋል የፌዴራሉና የአማራ ክልል መንግስት የህወሀትን ተጫዋ ቅስቀሳ በትኩረት እንዲከታተሉትና በአማራ ክልል የሚካሄደውን ግጭት በንግግርና ድርድር እንዲፈታ አብን ጠይቋል በተመሳሳይ መልኩ የአማራ ብሔራዊ ክልላዊ መንግስት በበኩሉ የትግራይ ክልል ጊዜ አስተዳደር ከተለመደ ጸባ ጫሪነቱ እንዲታቀብ ማሳሰቢያ መስጠቱ ይታወሳል የአማራ ብሔራዊ ክልላዊ መንግስት አስተዳደር የትግራይ ጊዜ አስተዳደር ከቀናት በፊት የሰጠውን መግለጫ አስመልክቶ በሰጠው ምላሽ ከለመደው አጓጉል የካርታ ፖለቲካ ጨዋታ እንዲወጣ እንመክራለን ማለቱን አሁ ቴሌቪዥን በትላንትና ምሽት የዜና ወጫው መዘገቡ ይታወሳል አምባሳደር ተሾመ ቶጋ መቀመጫውን በቻይና ያደረገውን ዓለም አቀፍ ድርጅት እንዲመሩ ተሾሙ ባለፈው ሳምንት ከብሔራዊ ተዋድሶ ኮሚሽን ኃላፊነታቸውን በገዛ ፍቃዳቸው እንደለቀቁ የተነገረላቸው አምባሳደር ተሾመ ቶጋ የዓለም አቀፉ የቀርካ ድርጅት በዋና ዳይሬክተርነት እንዲመሩ መሾማቸው ተሰምተዋል አምባሳደር ተሾመ ዋና ጽህፈት ቤቱን በቻይና ያደረገውን ተቋም ከሚቀጥለው ሳምንት ጀምሮ መምራት እንደሚጀምሩ ድርጅቱ አስታውቀዋል ኢንተርናሽናል ባምቦ ኤንድ ራንታ ኦርጋናይዜሽን የሚለው ስያሜ ያለው ይህ ዓለም አቀፍ ድርጅት ቀርቃህና ራንታን የተባለ የተ ያክል ዝርያ በመጠቀም ዘላቂ ልማት እንዲመጣ የሚያበረታታ ተቋም ነው ከ27 ዓመታት በፊት የተመሰረተው ድርጅቱ ኢትዮጵያ ኤርትራና ኬንያን ጨምሮ 50 አባል ሀገራት አሉት ራሱን የበየነ መንግስታት የልማት ድርጅት ብሎ የሚጠራው ይህ ተቋም በቻይና ከሚገኘው ዋና ጽፈት ቤቱ በተጨማሪ በኢትዮጵያ በካሜሮን፣ በጋና በህንድና ኤኳዶር አምስት ተቃጠናዊ ቢሮዎች አሉት በኢህአዴግ የህዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አቶ ቶሾመቶ ጋ አለም አቀፍ ድርጅቱን የመምራት ሀላፊነት የሚረከቡት ላለፉት አምስት ዓመታት በዋና ዳይሬክተርነት ካገለ გაიგო ტანზანიაوي አሊ ምቹም ነው ከአባላቱ መካከል 22ቱ ከአፍሪካ አህጉር የሆኑት የዚህ ዓለም አቀፍ ተቋም ምክር ቤት የአምባሳደር ተሾመን ሹመት ማጽደቁን ድርጅቱ ሐሙስ መጋቢት 19 ቀን 2016 ዓ ም ባወጣው መግለጫ አስታውቋል አዲሱ ተሿሚ ከዚህ ቀደም በኢትዮጵያ አምባሳደርነት ወደ ገለገሉበት ቻይና ዳግም ከመመለሳቸው በፊት በብሔራዊ ተሃድሶ ኮሚሽን የነበራቸውን ኃላፊነት ከሁለት ቀናት በፊት በይፋ አስረክበዋል የቀድሞ ዲፕሎማት የቀድሞ ተዋጊዎችን ወደ ማህበረሰቡ በዘላቂነት እንዲቀላቀሉ ና ሰላማዊ ኑሮ መምራት እንዲችሉ እንዲያደ ሳያደርግም የተቋቋመውን ኮሚሽን ላለፉት አስርት ወራት መርተዋል ኮሚሽኑ በህዳር 2015 የተቋቋመውን የኢትዮጵያ መንግስትና የህዋት ግጭት የማቆም ስምነት በደቡብ አፍሪካ ፕሪቶሪያ በተፈረሙት ጥቂት ቀናት ልዩነት ነው ከውጭ የቡርኪና ፋሶ ወታደራዊ መንግስት በሀገሪቱ በሚገኙ አማጽያን ቡድኖች ላይ ለአንድ አመት የሚቆይ ወታደራዊ ዘመቻ እንደሚያደርግ አስታወቀ በሀገሪቱ በውል የማይታወቁ የሽብር ቡድኖች በቀጠናው ስጋት መሆናቸውን ተከትሎ ሀገሪቱን በወታደራዊ መንግስት እያስተዳደረ ያለውን መሪ ለአንድ አመት ያህል የሚቆይ ወታደራዊ ዘመቻ አጠናክሮ እንደሚቀጥልበት አስታውቋል የወታደራዊ አዛዡ እንዳስታወቁት በሀገሪቱ የሚገኙ ከ18 አመት በላይ የሆኑ ወጣቶች ወታደራዊ ስልጠና ወስደው በአስቸኳይ የሽብር ቡድኖችን መደምሰስ አለባቸው ሲሉ አሳስበዋል ወታደራዊ መሪው አክለውም ይህንን ውሳኔ እንድንወስን የተገደድ ነው የዜጎችን ነጻነት እንዲሰፍን ና በሀገሪቱ ጠንካራ የሆነ የመከላከያ ተቋም ለመገንባት በማለም ነው ብለዋል ይህንን እውን ለማድረግ ደግሞ የአማጽያን ቡድኖችን እንቅፋት እየሆነ ስለሆነ እስከ መጨረሻው ማጥፋት አለብን ሲሉ አስታውቀዋል ይሁን እንጂ አንዳንድ የወታደራዊ ተቀናቃኞች ወታደራዊ መንግስቱ ወጣቶችን ያለ እያፈነ በግዳጅ ለውትድርና ድርና እየመለመለ ነው ሲሉ ወቅሰዋል በቡርኪና ፋሶ ከፈረንጆቹ 2015 ጀምሮ ከ ሚሊየን በላይ ሰዎች በጂሃዲስ ታጣቂ ቡድኖች ከመኖሪያ ቀያቸው ተፈናቅለው ለስደት መዳረጋቸውን መረጃዎች ይጠቁማሉ ዘገባው የቢቢሲ ነው በመጨረሻም ሩሲያ የሰሜን ኮሪያን ማዕቀብ የሚከታተለውን የተባበሩት መንግስታት ድርጅት ቡድን እድሳት ናገደች ከፈረንዶች 206 ጀምሮ በስራ ላይ ያሉት ማዕቀቦች እንደነበሩ ይቆዩ ያለችው ሩሲያ ነገር ግን የባለሙያዎችን ቡድን እድሳት እንደማታጸድቅ አስታውቃለች የሩሲያ እርምጃ ፒዮንግያንግ በዩክሬን ለምታደርገው ጦርነት ሞስኮን ተጠቅማለች በሚል ከአሜሪካ ደቡብ ኮሪያ ና ሌሎች የቀረቡባቸውን ውንጀላ ተከትሎ ነው ሲል አልጀዚራ ትተዋል ከ20 አመታት በፊት በሰሜን ኮሪያ የኒክሌር ጦር መሳሪያ ና የባለስቲክ ሚሳይል መርሃ ግብሮች ላይ የተባበሩት መንግስታት ድርጅት የተጣለውን ማዕቀብ መከበራቸውን የሚከታተለው ፓኔል በዚህ ባወጣው የቅርብ ጊዜ ዘመናዊ የጦር መሳሪያ ዝውውሮችን ሪፖርት እያጣራ መሆኑን ተናግረዋል የደቡብ ኮሪያ የተባበሩት መንግስታት ድርጅት አምባሳደር ስለ ሩሲያ እርምጃ ሲናገሩ ይህ የሰውን ዘር ከማጥፋት ጋር ሊወዳደር የሚችል ነው ብለውታል የዩክሬን የውጭ ጉዳይ ሚኒስቴር በበኩላቸው እርምጃው የጥፋተኝነት ጥያቄ በማለት ገልጸውታል ቻይና በውሳኔው ድምጸት አቅቡ ያደረገች ሲሆን የተቀሩት 13 የተባበሩት መንግስታት የጸጥታው ምክር ቤት አባላት ግን ድምጽ ሰጥተዋል ነው የተባለው ምሁራን በበኩላቸው የተባበሩት መንግስታት የጸጥታውን ምክር ቤት ከሰሜን ኮሪያ ጋር ያለውን ግንኙነት ውጤታማ ለመሆኑን የበለጠ ያሳየ ና የተወሰኑ ተቋሚ አባላት ግዴታቸውን ለመወጣት ፈቃደኛ ለመሆናቸውን በግልጽ ያሳየ ነው ብለዋል በረቂቅ ጽሁፍ ላይ በተደረገ ድርድር ሩሲያ ና ቻይና የማዕቀብ አገዛዝ በየአመቱ እንዲታደስ የሚያስፈልገው መስፈርት እንዲካተት ግፊት አድርገዋል አልተሳካላቸውም ተብሏል ከቅርብ አመታት ወዲህ ሁለቱ ሀገራት አመታት ወዲህ ሁለቱ ሀገራት ማዕቀቡ እንዲቀል ቢጠይቁም ተቀባይነት ግን ማግኘት አልቻሉ ተመልካቾቻችን ከናው ቴሌቪዥን ለመጋቢት 20 ቀን 2016 ዓ.ም. ያዝነላችሁ የቀን ዜናዎቻችን እስካሁንች ነበሩ ዜናዎቹን እየመረው አብራችሁ ቆዩት ነው አብ ነበርኩኝ ቀሬ የጣቢያችን ዝግጅቶች ይቀጥላሉ በሰላም አሉ